ሰላም ሰላም በመላው አለም የምትገኝ እንዴት ናቸው ሰላም ነው እኛ ልውል እግዚአብሔር መስገን በጣም በጣም ደናነን በቅድሚያ ወደ ቻናላችን እንኳን ደናመጣችሁ እያልን በዚህ ቻናል የተለያዩ አዝናኝ ፕራኮችን ጭውውቶችን መነባንቦችን ግጥሞችን ዜናዎችን እንዲሁም አገርኛና አለም አቀፋዊ ትኩስ መረጃዎችን ወደ እናንተ ዘን ቀርባለን ታዲያ ምን ይጠብቃሉ አሁኑኑ ሰብስክራብ የሚለውን በመጫን ቤተሰብ ይሆኗዋ ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ተሆኑ ዘንድ በአክብሮት እንጋብዛችኋለን አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን እስከ መጨረሻው አብራችሁን ቆዩ እናመሰግናለን ሰላም የቻላናችን ቤተሰቦች እንዴት ናቸው ሰላም ነው እኛ እግዚአብሔር መስገን በጣም ደናነን ዛሬ ይጀናችሁ የመጣሁት ስለ ዘካሪያስ ኪሮስ ነው ዘካሪያስ ኪሮስ ለመላው የኢትዮጵያ ህዝብ ምስጋናውን አቅርቧል ዘካርያስ ኪሮስ ሁላችንም እንደምናውቀው በበጎ አድራጎት ስራ ውስጥ ህይወቱን ሁሉ ነገሩን የሰጠ በጣም ምርጥ ኢትዮጵያዊ የሆነ ልጅ ነው ገና ወጣት ልጅ ነገር ግን ስራው እንግዲህ በአለም ላይ ያሉ ኢትዮጵያኖች በሙሉ እንዲያደንቁት እንዲወዱት እና እንዲያክብሩት ያደረገ በጣም ታታሪ ለሰዎች የሚኖር ነው ማለት ይችላለሁ እንግዲህ ዘካርያስ ኪሮስ ሁላችንም እናውቃለን በበጎ አድራጎት ስራ ንስሮቹ የሚል የበጎ አድራጎት ድርጅት ውስጥ የሚሰራ ነገር ግን ከዛ ባለፈ በጣም በጣም ብዙ ሰዎችን በራሱ በግሉ እየሄደ የሚያግዝ በማህበራዊ ሚዲያ በፌስቡክ እና በዩትዩብ አካውንቱ በመጠቀም ሰዎችን እያስተባበረ በጣም ብዙ የተሸገሩ በጎዳና ላይ ያሉ የተቸገሩ እናቶችን በጣም ትልልቅ አዛውንቶችን ታማሚዎችን እየሄደ እየዞረ ብዙ ነገር የሚያደርግ በጣም ትሁት እና ምርጥ ኢትዮጵያዊ ልጅ ነው እንግዲህ ጎዳና ህይወት ላይ ያሉ በጣም ብዙ ጊዜ ተረስተው ማንም ያላያቸውን ያልጠየቃቸውን እየሄደ ልብሳቸውን ሳይጸየፍ እያጠበ ፀጉራቸውን እየላጨ በጣም ብዙ ነገር ነው የሚያደርገው እንግዲህ ይሄ ልጅ ከዚህ ባለፈ ደግሞ በየቀኑ ምግብ ያበላል እንግዲህ በጣም ብዙ ሰዎችን ነው በየቀኑ የሚመግበው ቁርስ ይመግባል ራት ይመግባል በየቀኑ ማለት ነው እንግዲህ ይህንን ከምግቡ ወጪ በተጨማሪ ማብሰሉ በራሱ ቀላል ነገር አደለም በጣም ብዙ ሰዎች አሉ በእርግጥ ከጎኑ አብረውት ነገር ግን በሚገባ ይህንን ነገር እያስተባበረ በሶሻል ሚዲያ አለም ሶሻል ሚዲያን ለበጎ ነገር እየተጠቀመ በጣም ምርጥ ኢትዮጵያዊ ነው ሁላችንም እንደምናውቀው ሶሻል ሚዲያ እንግዲህ በዚህ መልኩ መጠቀም ቢቻል ብዙ ነገር መስራት ብዙ አገርን የሚለውጥ ነገርን መስራት እንደሚቻል እሱ አንድ አራአያ ነው አስባለሁ እንግዲህ ሁላችንም እንደምናውቀው ሶሻል ሚዲያ ላይ አንዳንዶቹ ሶሻል ሚዲያን ለመጥፎ ነገር ይጠቀሙበታል ሃይማኖት ለሃይማኖት ለማጋጨት ሰው ለሰው ለማጋጨት ዘር ከዘር እንዲጋጭ እንዲገዳደል የሚሰሩ ሰዎች አሉ እሱ ግን እንደዛ አይነት ነገር ሳይሆን ሶሻል ሚዲያን ሰዎችን ለመርዳት ነው ሁሉ የሚጠቀምበት የተቸገሩ የታመሙ በጎዳና ላይ ጠያቂ ያጡ ሰዎችን የኢትዮጵያን ህዝብ እያስተባበረ በምለ አለም የኢትዮጵያ ህዝብን እየጠየቀ የሚያግዝ የሚረዳ ማደሪያ የሚሰጥ ምግብ የሚሰጥ ልብስ የሚቀይር በጣም ጥሩ ልጅ ነው እንግዲህ በየቀኑ ይሄ ልጅ ደግሞ ይመግባል እንግዲህ አሁን በቅርቡ የመጣበት ችግር ከምግቡ ጋር ተያይዞ ትናንትና እንግዲህ በጣም አዝኖ ነበረ በድንገት ምግብ መመገብ አትችልም ከዚህ በኋላ ተብሎ ፖሊስ ጠርተውት ከዚህ በኋላ ምግብ መመገብ ስለማትችል ማቆም አለብህ ተብሎ ተነገረው ነገር ግን ማን ነው እንደዚህ ያለኝ ብሎ ሲጠይቅ የበላይ አካል ነው ተብሎ ነው የተነገረው የበላይ አካል ማ እንደሆነ አይታወቅም ግን ከበላይ አካል የመጣ ትእዛዝ ነው ከዚህ በኋላ ምግብ መመገብ አትችልም ተብሎ በድንገት ነው የተነገረው እርግጥ የተለያየ ምክንያት ሊኖር ይችላል በተለይ እንግዲህ ሁላችንም እንደምናውቀው በአሁን ሰዓት ላይ ኮሮና ቫይረስ በጣም በስፋት እየተስፋፋ ነው ሀገራችን ውስጥም በብዛት እየተስፋፋ እየጨመረ እየጨመረ ስለሄደ ሰዎች እዛ ጋ እንግዲህ ሲመገቡ ይሄ ፍርሃት ስጋት ሊሆን ይችላል እሱ አንድ እንደ ምክንያት ሊሆን ይችላል ወይም ደግሞ ሌላ የራሳቸው ምክንያት ሊኖራቸው ይችላል ብዬ አስባለሁ አይዶኖ ምክንያታቸው ምን እንደሆነ ያም ቢሆን ግን በድንገት ዝም ብለው ጠርተው ፖሊስ ጣቢያ ከዚህ በኋላ መመገባት ችልም አቁም ከሚሉት ምክንያታቸውን ያለውን ችግር እንደዚህ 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 ችግር ያመጣል ችግር ካለ ስለዚህ በዚህ መልኩ መሆን አይችልም ከዚህ በኋላ እንደዚህ ቢሉት ጥሩ ነገር ነው ከበላይ አካል የመጣ ትእዛዝ ነው ከዚህ በኋላ መመገባት ችልም አቁም አለብት ተብሎ ከመናገር ይልቅ እንደዚህ አይነት ጥሩ ስራ የሚሰሩ ሰዎች መልካም ስራ የሚሰሩ ሰዎችን በዚህ መልኩ ትእዛዝ ከመስጠት ይልቅ ያለውን ነገር ችግርም ካለ በኮሮና ምክንያትም ከሆነ በሌላ ምክንያት መወያየት መፍትሄም ከተሰጠ መፍትሄ እንዲሰጥ ቦታም ቢሆን እኮ ቢሰጠው ይሄ ልጅ በጣም ብዙ ነገር እየሰራ ጥሩ ነገር እየሰራ ነው ብዙ የተቸገሩ ድሆችን አዛውንቶችን እያገዘ ነው እና እንደዚህ አይነት ሰዎች አሁን የሚመግበው አስፋልት ዳር ነው ፀሐይ ላይ ነው የሚመግባቸው ነገር ግን ቦታ ቢያገኝ ጥሩ ቦታ ቢያገኝ እኮ እሱም እንደዚህ አይነት ቦታ ማይሄድም ሁሉን ነገር በስርዓት መስራት ይቻላል እና እንደዛ አይነት ነገሮችን የሚመቻችበት መንገድ ቢፈልጉለት ዝም ብለው ድንገት አቁም ከሚሉት የተሻለ ነገር ነው የሚል ሀሳብ ነው ያለኝ በእርግጥ ኮሮና ቫይረስ አስጊ ነው እሱ እንደ ምክንያት አድርገው ከሆነ አላቅም እነሱ ምንም ያሉት ነገር የለም ግልጽ የተናገሩት ነገር የለም ከበላይ አካል ከበላይ ማ እንደሆነ የማይታወቅ ነገር ነው አቁም የተባለው እንግዲህ ዛሬም ሰይፉ ሾም ጠይቆት ነበረ በታዲያስ አዲስ ላይ ታዲያስ አዲስ ላይ እንግዲህ እሱ ደግሞ እንደተናገረው ምክንያቱን አላቅም በድንገት ነው አቁም ያሉኝ ያ ነገር ከብዙ አንግል ራሴን እንደጠይቅ ለምንድን ነው በዚህ መንገድ ይሆን እንደዚህ አድርጌ ይሆን ወይ ምናምን ራሱ ለምንድን ያሉኝ ብሎ እየተጠራጠረ ስላልገባው ማለት ነው እየጠየቀ ራሱ እንደነበረ ተናግሯል ትክክል ነውም ደግሞ ምክንያቱም እንደዚህ ትልቅ ስራ የሚሰሩ ሰዎችን ድንገት አቁሙ ከማለት ይልቅ ማበረታታት ማገዝ ቦታ የሚያስፈልገው ከሆነ ቦታ ቢሰጡት የተሻለ ነገር እንዲሰራ በገንዘብም በሁሉም ነገር ቢያግዙት መንግስት እንደዚህ አይነት ነገሮችን የበለጠ ቢያግዝ ለመንግስትም ለሀገሪቷም የተሻለ ነገር ጥሩ ነው ብዬ ያስባለሁ ብዙ ነገር መስራት ይችላሉ እንደዚህ አይነት ለመስራት ሰዎችን ለማገዝ ተነሳሽነት ያላቸው ወጣቶችን ማበረታታት ማገዝ የተሻለ ነገር ነው የሚመስለኝ አሁን በጣም ደስ የሚለው ነገር ምንድን ነው የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አበቤ ይሄ ነገር መቆም የለበትም አትከልክሉት ብለው ፈቅደውለታል ማለት ነው ምገባውን እንዲቀጥል ይሄ ጥሩ ነው የሚበረታታ ነገር ነው ችግሮች ካሉ ተወያይቶ መፍታት እንጂ ድንገት ማስቆሙ ብዙ ሰዎችን ያስቆጣል ጥሩ ነገር አይደለም በጎ የሚሰሩ ሰዎችን ያስቀይማል እና ወይዘሮ አዳነች አበቤ የሰሩት ስራ እኔ በንይታ ጥሩ ነገር ነው ማስበው ከዛ በኋላ ያለ ችግር ካለ ቦታም ቢሰጡት የሆነ ነገር ቢያደርጉለትም ችግሮችን መፍታት ይቻላል በመወየት መፍታት የሚቻል ነገር ይመስለኛልና በጣም ጥሩ ነገር ያደረጉት ዘካሪያስ ክሮስም ዛሬ እሳቸውንም በመላው አለም የሚገኝ ኢትዮጵያኖችንም በተለይ በሶሻል ሚዲያ በዩቲዩብ በፌስቡክ በሁሉም ሶሻል ሚዲያ ላይ የእሱን ችግር ተረድተው በሁሉም ሶሻል ሚዲያ ላይ ተሰራይተው ሁሉም የኢትዮጵያ ህዝብ ቁጣውን ትክክል እንዳልሆነ ስለተናገረ መንግስትም ለዚህ ቁጣና ጥያቄ ቶሎ መልስ ሰጥቷል ስለዚህ ይህንን እንዲደረግ ይሄ ቶሎ መልስ እንዲያገኝ ያደረገው ደግሞ የአንበሳውን ድርሻ የወሰደው የሶሻል ሚዲያ ላይ ያለ ህዝብ ነው እንዳለ የስን ችግር ብዙ ሰው ነው ሸር ያደረገው ያሰራጨው በተለያየ ቦታና ያ ለሱ በጣም ስለጠቀመው በጣም ከልብ አመስግኗል በጣም ደስ ይላል እውነት ነው ሶሻል ሚዲያ በእንደዚህ መልኩ ሰውን ለመረዳዳት ለማገዝ እንደዚህ አይነት ችግሮች ሲፈጠሩ ያንን ችግር መፍትሄ በመፈለግ በዚህ መልኩ ቢሰራ ሁሌም ጥሩ ነገር ነው ብያስባለሁ እሱም በዚህ ነገር እንግዲህ ጥሩ ምላሽ እንዲያገኝ ሶሻል ሚዲያ ግዞታል በዚህ ምክንያት በሶሻል ሚዲያ ያሉ በሙሉ የእሱን ሀሳብ ያጋሩትን በሙሉ አመስግኗል ማለት ነው በጣም ደስ ይላል ዋናው ነገር እሱ ለጊዜው ቢከለክሉትም አሁን ስለፈቀዱለት ወደፊትም ደግሞ የተሻለ ነገር ያደርጉለታል ብዬ አስባለሁ ምክንያቱም ስራው ጥሩ ስራ ስለሆነ መንግስትም ይህንን ነገር አይቶ የተሻለ ነገር ቢያደርግለት መልካም ነው የሚል አሳባለኝ በንይታ ቤተሰቦቻችን እንግዲህ ለዛሬ ጀላቸው የመጣሁት ይህንን ነበር ቪዲዮን ከወደዳችሁት ላይክ ለሌሎች እንዲደርስ ደግሞ ሼር አድርጉልኝ የትኛውም አይነት ሀሳብ አስተያየት ካላችሁ በኮመንት መስጫ ላይ ብታስቀምጡልኝ በደስታ አቀበላለሁ ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ወዳችኋለሁ ባይ ባይ